سلام تملكاتو تشاتشن أهوني علنو بسؤال إمبورتين لإكسبورت بيرونو زي تغيين بات مكنيات دمو بنا لمك مسنو ويم دمو بنا سيك أمس انديثنو يميلون نغل ودن نانتل الناس هاياتشنو نغري بتلمدو بنا كأمسا ويم بنا مك مسي بالن سامع لننا من مالتنو የሀገራችን ምርት የሆነውን ቡና ወደ ውጭ ሀገራት በመንልክበት ወይም ኤክስፖርት በመናረግበት ጊዜ ምን አይነት ደረጃዎችን ማለፍ ይጠበቅበታል ወይም ደግሞ ቡናው ተቀምሶ የራሱን ደረጃና አይነት ለመለየት ወይም ውጤት ለመስጠት ቡና ቅምሻ ይኖራል ያ ቡና ቅምሻ የሚያሳልፈውን ሂደቶች ልንመለከት ነው እንግዲህ እኔ ወደ ሷል ኢምፖርቲንግ ኤክስፖርት ቢሮ ገባለሁ ቆይታችሁን ከኛ ጋር አድርጉ سلام انديت ناتشو انديت ناش وزرو سعدا ما نيت نشلالن ስለተገናኘን ደስ ብሎኛል እስቲ ለተመልካቾች ራስን አስተዋውቂልንና እሺ ስለመጣችሁ ደስ ብሎኛል ስሜ ሳዳ አዲስ ይባላል የሷል ኢምፖርት ኤክስፖርት ኤክስፖርት ማናጀር እና ኳሊቲ ኮንትሮል ነኝ ድርጅታችን ሷል ቡናዎች ወደ ተለያየ ሀገሮች ኤክስፖርት የሚያደርግ ድርጅት ነው ከተመሰረተ አጭር ጊዜ ቢሆንም ውጤታማ የሆነ ድርጅት ነው ስለዚህ ወደ ቡናዎችን ኤክስፖርትን ትልካላችሁ ወደ ተለያዩ ሀገራት ማለት ነው ወደ ኢሮፕ አዎ እንግዲህ መግቤሌ አሁን ወደዚህ ስመጣ ለተመልካቾቼ እየነገርኳቸው ነበር ቡና ልንቀምስ ነው ዛሬ እያልኳቸው ነበርና እንዴው በደፈናው እንደሆነ ቡና መቀመስን ምን ማለታችን ነው ቡና ቀመሳ ስንል አንድ ኤክስፖርት የምናደርገውን ቡና ኳሊቲውን ማየት ወይም ደግሞ ግሬዱ ማውጣት ማለት ነው እሱ የሚታይበት ፕሮሰስ ኮፊ ካፒንግ ይባላል በሱ ሜትር ተጠቅመን እንግዲህ የራሱ የሆነ ሳይንስ አለው እሱን ተከትለን እኛ እንደ ድርጅት የምናወጣው ይሆናል እኛ እንግዲህ እንዳሰራራችን ቡናችን ከታች ሲመጣ ወይም ካለበት ቦታ ሲመጣ ስቶክ ከመራገፉ በፊት እንወስድና ሳምፕል ተቀመሰን በኋላ ስቶክ ሎት ሰጥተነው በየቦታው እናስቀምጠው ይሆናል በየግሬዱ የቀመስነው ለዛ ይረዳናል የሆነ ባየር መጥቶ ያንን ቡና ሲገዛል ከዛ ካለበት ቦታ አንስተን ጋሚቼ ካርዱን በመቀመጥ ሂደት የሚመጡ ነገሮች ስላሉ እንልካለን ማለት ነው ስለዚህ እንግዲህ ወደ ቡና ምንቀምስበት ላብራቶሪ ቡናው ከመግባቱ በፊት ምናልባት የምታደርጉት ነገሮች አሉ መጀመሪያ የምናደርገው ምንድነው መኪና ላይ ከሆነ መኪናው ላይ ያለ ከእያንዳንዱ ማስወጋት ይባላል በእኛ እንዲህ ተወክቶ ስለሚወሰድ ከዛ ሳምፕል ይመጣና እዚ ይዘጋጃል በየስሙ ይዘጋጃል ዛኛ ቀምሰን ግሬድ እንሰጣለን ማለት ስለዚህ እንግዲህ አሁንኛ ቡና እንቀምሳለን የተዘጋጁ ቡናዎች አሉ እሱ ቡና ቀምሰን ይሄ ነው ደረጃው የሚለው ነገር ልንለይ ነው ማለት ነው ስለዚህ ረዛም ይችላልና እንችላለን እሺ አሁን የምንገኝበት ክፍል ደግሞ ቡናው የሚቀመስበት ወይም ደግሞ በእንግሊዝኛ ላብራቶሪ ውስጥ ነው የምንገኘውና እዚህ ክፍል ውስጥ ምን ምን ነገሮችን እናልፋለን ወይም እናደርጋለን አሁን ለዛሬ አዘጋጀነውኛ ሶስት አይነት ቡናዎች ናቸው እንዲቀመስ ይሄ ቡና ቅምሻ ክፍል ወይም ካፒንግ ይባላል ስለዚህ ያዘጋጀናቸው ይርጋ ጨፌ ሊሙና ሲዳሙ አለ ዛሬ ይሄንን አብረን እንቀምሳለን ማለት ነው እሺ የሚያልፉትን ፕሮሰስ አብረን እናያቸዋለን። እሺ። ስለዚህ በመጀመሪያ የምናደርገው ሮ አናሊሲስ ስለሆነ ሁሉንም እዚህ ላይ በመገልበጥ እንሰራለን ማለት ነው። እሺ። አሁን የምናደርገው ምንድነው? ዲፌክት ወይም እንከኖቹን እናወጣቸዋለን። በብዛት የታጠበ ሲሆን ወይ ብሮክን ነው የሚሆነው ወይም ደግሞ ፔስት እንትን ነው ተባየበለው ምናገኝ
ስለዚህ አሁን ደረጃ 1 ነው ይሄ ይያገኛለው እንደምታዩ ብሮክን ናቸው እሱን እናወጣለን እሺ እነዚህ ታጠቡናቸው ሁሉ የታጠቡናቸው ለዛሬ ቅምሻ ያዘጋጀነው የታጠበ 3 አይነት ቡና ነው ማለት ነው እሺ ዛሬ ስትነጪ እንዳጋጣሚ ነው ሁሉንም እንሰራለን እኛ ስለዚህ እሱን እንደዚህ በሁለታችን እጃችን አድርገን እንለቅመዋለን የሮአናሊሲስ ላይ የሚሰራ ስራ ነው ማለት ነው። ከሮስት ከመጀመርሽ በፊት የመጀመሪያ ለቅመን እናወጣቸዋለን ማለት ነው ማለት ነው። ከዛ ሁለተኛ ምንድነው ማረገው የዚህን የጥበት መጠን እለቀዋለሁ ማለት ነው። እሱንም ላሳይሽ። እሺ ማሽን ነው አሁን ሞይስቸር ወይ የጥበት መጠን ምን ለከብስ ዲፌክቱን አውጥተናል። ሁለተኛ ምናረገው ምንድነው በዚች አርገን ሞይስቸሩን እንለካለን ማለት ነው። ኦን ካረግነው በኋላ እቺን ሞላለን እንዘጋዋለን ስለዚህ ሞይስቸራችን እርጥበቱ ማለት ቡናችን ላይ ኢፌክት አለው እሱ እርጥበቱ በጣም ከበዛ ነው እና እንደምታዩ ሁሉንም ነገር ነው የሚሰበስበውና እርጥበቱ በጣም ኃይለኛ ከሆነ ውሃ ነው ስለዚህ የሚያመጣቸው ነገሮች ሞልዲ ሞልዲ ማለት የመበስበስ ምናምን ያመጣ ስለዚህ በስታንዳርዱ መሰረት እናዋለን እኛው ይሄ 11.5 አካባቢ ነው የሚሆነው እሱ በቃ ስታንዳርዱን ፊት አርጓል ቆንጆ ቡና ነው ብዙ አረጠበ ማለት ነው እሺ ለዛ እያንዳንዱ ነገር ሪከርድ ያርክሽ ማለፍ አለብሽ ማለት ነው። ስለዚህ መጀመሪያ ዲፌክቶች አሉ ከኖች ያገኘነው እሱን አውጥተናል 10 የማይሞላ ነው እንዳየሹ ያገኘነው ስለዚህ እነሱን አሰጣጥ ሂደቶች አሉ በሱ መሰረት ውጤት እንሰጣለን ሞይስቸሩን እና ፐርሰንቱን እንሰጣለን 11.5% አሁን ደግሞ ስክሪን እናያለን ስክሪን ምንለው ይሄኛው ነው ስታንዳርዱ 14 ላይ ነው እና ከ14 በላይ እንደየቢኑ እንደየባየርሽ ኢንተረስት ይለያያል ግን ስታንዳርዱ 14 ነው ስለዚህ እቺ 14 ናት እቺ ታችኛው ነው ይሄንን ለዚህ ሚይዘውና ትሬዲንግ ያለሽ እዚህ ላይ እናስቀምጣለን ስለዚህ እንደዚህ ይሆን ሲልታለን ታደሱ ታረጋለሽ አሁን ምን ወደ ስር እየገባ ነው ልበል ከዛ ምን እናረጋለን ግራም አለ ግራም አለ ይሄንን እናነሳና በግራም እንለካዋለን የታችኛውንም እንለካዋለን ከዛ ምን እናደርጋለን የመጣልን ፐርሰንት አለ ካልኩሌተር አድርገን እናሱን እናስቀምጣለን ከስታንዳርዱ በታች ከሆነ እናስቀምጣለን ልክ ደግሞ እንደዚህ በፐርሰንት እናስቀምጣለን ይሄ ስንት እንደሚሆን አብረን ስለዚህ የመጀመሪያው ገብቶ ሮስት እየሆነ ነው የመጀመሪያው ክራክ ወይም ፈርስት ጣፍ የምትለውን እስክንሰማ ድረስ አይነካም እናየዋለን ልክ እሷን መስማት ስንጀምር ሮስት መደረግ ወይም ፈርስት ክራኩ ስለጀመረ ቶሎ ቶሎ እያየ ነው ከሚዲየም ሮስት ሲደርስ እናወጣለን ማለት ምን ለዋለ ላይት ማለት በጣም ያልበሰለ ምን አይነት ልበሽ በጣም ላይት ነው ሁለተኛው ሚዲየም ምን ለው ይሄኛው ሮስት ነው እንደምታዩ ሚዲየም ማለት ፐርፌክት ሮስት ነው ለካፒንግ ዳርክ ምን ለው ደግሞ በቃ ዳርክ ከሆነ እኛ አሁን ካፕ ለማድረግ ሚዲየም እንወስዳለን ዳርክ ከሆነ ድጋሚ እንቆላለን ማለት ነው ማሽሩ በድንገት ካለፈ ድጋሚ እናረጋለን ስለዚህ ይሄም የራሱ የሆነ ስታንዳርድ አለው ሚዲየም ሮስት ከለር አስቀምጠሽ መታይበት አለ ስለዚህ ሚዲየም ላይ አሁን አውጥተናል ፐርፌክት ሆኖልናል ስንሄድ ውስጥ ምን ፈልጋቸው ነገር ዲፌክት ካለው ዲፌክት ፍሌቨር ካለው የቡናው ምናምን እንቀምሰው በዚህ ስቴጅ ሲሆን እናገኛለን ማለት ነው ከዚህም በጣም ገና ከሆነ እናገኘው ከዚህም ደግሞ ዳርክ ከሆነ መራራ ነገር ይስማናል እንጂ አናገኘው ስለዚህ ሮስትሽ ላይ በጣም ልዩነት አለ ማለት ነው በሚዲየም ሮስት ካላረክሽና ካልቀመሽ ያኛውን ነገር ሪዛልት መስጠት ይቸግራል
ስለዚህ ቡናው መቀዝቀዝ አለበት አዎ የተወሰነ ደቆች ይወስዳል ስለዚህ ቡናው ሲቀዘቅዝ ድረስ አሁን በተለምዶ ቡና አቀማሽ ወይም ቡና መቅመስን አሁን ላይ በስሙ ተለምዷል እንሰማዋለን ግን ከትምህርት የሚመጣ ነገር ነው በልምድ የሚመጣ ነገር ነው ስለሱ ነገር መጀመሪያ ያው ለዛ ነገር ኢንተረስት ሊኖርሽ ይገባል ሁሌ ሲኖርሽ ደግሞ ቤታ በትምህርት ደግሞ ትታግዥበታለሽ አሁን ያ ምንድነው ይሄ የራሱ የሆነ እንደምታዩ ፕሮሰስም ስታንዳርድም አለ ይሄ በትምህርት ነው የሚሰጠው ቡና ማሰልጠኛ ቦታዎች አሉ ቡና ቅምሻ ማሰልጠኛ እዛ ትሰለጥኛለሽ መሰልጠንሽ ብቻ ግን በቂ አይደለም ሁሌም ያንን ነገር መደጋገም መስራት በልምድ ደግሞ በደንብ እያዳበርሽው ትሄጃለሽ ማለት ነው ያው እንግዲህ የሊሙ ጉጂ ሀረር እያልን እንጠራቸዋለን እኛ በልምድ ቡናዎቹንና እናንተ የምትለዩበት ከመቅመሱ በፊት ወይም በዘለለ የምትለዩበት መንገድ አለ ይሄ ጉጂ ነው ይሄ ሀረር ነው ይሄ ሲዳሞ ነው እያልን ማለት ነው ያው መጀመሪያ የሚመጣበትን ቦታ ካላወቅሽ ቪዥዋል ኢስቲሜሽን ስታረጊ በቢኖቹ ትለያቸዋለች በሼፕ ኤንድ ሜክ ይባላል እና በእነሱ ልጋ ጨፌ ምን አይነት ሳይዝ አለው ሲዳሞ ምን አይነት አለው ጉጂ ለቀምት ጅማ ሊሙ እንደዛ እያልሽ ትለየዋለች ማለት ነው የሚመጣበትን ካወቅሽ ደግሞ ወዲያው ይሄ ጋ ጨፌ ነው ውስጡ ምን አለው ዲፌክት አለው ወይ እንዴት ነው ፕሮሰሱ ላይ የተፈጠረ ነገር ካለ ደግሞ በቅምሻ ታየዋለች ማለት ነው እሺ አሁን ቆልተን አምጥተናል እዚህ ጋር ምንድነው የምናደርገው አሁን ቆልተን ያመጣነውን ደግሞ እንፈጨዋለን ማለት ነው ሲንፈጭ ምንቀምስበት ስኒ ይሄ ነው ስታንዳርድ ስላለው ሁሉም በኤምኤል መሰረት ለዚህ ኤምኤል የሚያስፈልገው ስንት ነው የሚባለው ኦሬዲ ሜጀር አድርገን ያዘጋጀነው ነው ስለዚህ በዚህ 12 ግራም የሚሆን ከሮስት ከተደረገው ላይ ያረግን እንፈጨዋለን ማለት ነው በእያንዳንዱ ስኒ ስለዚህ አሁን እንደምታዩ 12 ግራም ይመዘናል ማለት ነው እንደምታዩ በዚህ መልኩ ተፈሽቷል ከለሩ እንደምታዩ በጣም ነው የሚያምረው ቡኒ ነው በጣም ነው ደስ የሚለው አሁን ይሄንን ቤት ውስጥ ብንቆላው እናቶች በጣም ነው የሚቆጡት እንደዚህ ሳይበስለው ጣሹ ይባላል ደሞ ጣሙን ደሞ ቢለምዱት ይሄኛው ይሄን ነው አሁን እኔ ቤት በጣም ተጽዕኖ ፈጥሬያለሁ ይሄን እየጠጡ ጥቁሩን አይጠጡት ያው አንቺ እንትኑ ገብቶሻል ሳይንሱ ገብቶሻል አንቺም ዛሬ ትቀምሽውና እውነት ነው በቡኒ ተጠጫለሽ ከስቲ ቀምሰን እንግዲህ የትኛው ነው ጥሩ የትኛው ነው ከነለበት ሚለው ነው አውጣው እናውጣዋል እንግዲህ አሁን የፈላው ውሃ እየጨመርን ነው ዱቄቱን ካልተሳሳትኩኝ ስንት 5-5 ሲኒ ላይ ነው ያደረግነው አዎ 5-5 ምክንያት አለው 5-5 ላይ ማረጋችን አዎ ያው የሚገልጽልን አሁን ይሄንን አንዱን እያዘጋጀነው ያለው እኛ ለአንድ ኮንቴነር ቡና ነውና ከሁሉም ነው ሳምፕሉ ተሰብስቦ የመጣው ማለት ነው ለሱ ይገልጸዋል የምንለውን 5 ነው ስታንዳርዱ በሱ መሰረት 5ቱንም ስኒ እየሞላን ነው ውሃ ማለት ነው እሺ ውሃው ሲፈላ እንደው ሞቀ ወይ ፈላ ብለን በግምት ነው አሁን የምናወርደው ወይስ የራሱን መለኪያም አለ ውሃው ሲፈላ እያንዳንዱ ቡና ላይ የምትጠቀሚያቸው እያንዳንዱ ነገር የራሳቸው የሆነ እንትኖች አሉ የምትለኪበት አለ ግን አንዳንዴ ከመስራትሽ ብዛት ደግሞ ይሄኛውን በደንብ ሲፍለቀለቅ እኛ እዛው ፖይንት ላይ ደርሷል በማለት እናወርደዋለን ግን የመጀመሪያዎችን ስቴፖች ስትሰሪ እያንዳንዱን ተጠቅጠሽ ስንት ሙቀት ላይ ነው የሚለውን በጣም ዲቴይል የገባ እንትን ነው ማኪያቶ ነው የሚመስለው ወደት ሽታውንም እያሸተት ሽታውን በጣም እያመጣ ነው በደንብ ነው የሚሸተው ይህ ለመቅመስ ነው ወይስ ለመጠጣት ይሆናል ለመቅመስ ነው ነው እዚህ ጋር አሽ በቃ ሽታው በጣም ነው ደስ የሚለው ቀደም ከዚህ በፊት አሽተተናል ዱቄቱ ላይ ምን ወስዳቸው ፖይንቶች አሉ
ሲፈጭ ምንወስዳቸው አለ እንዲ ደሞ ውሃ ተሞርቶ ደሞ ሽታ ምንወስዳቸው አለ ያንዳንዱ ላይ እያያዘን ነው ምንሄደው ማለት ነው እሱ አጠቃላይ ውጤቱ ነው ግሬዱን እንድንሰጥ የሚያደርገ እሺ ይሄ መቆየት ያለበት ደቂቃ አለ አሁን ለምሳሌ እስከ 4 ደቂቃ እንጠብቅና ብሬክ እናረጋዋለን ማለት ብሬክ ምንድነው ዋሳ ይሻል እሺ ስለዚህ አሁን እንግዲህ እነዚህ ቡናዎች ይሄን ነው ለመለየት መስፈርቶች አሉትና ምን ነገሮች ነው ማሟላት አለብላችሁ እናንተ የምትይዙት ኖት እዚህ ጋር ቀድም ይያዝና አይተሻል በዚህ በኖታችን እናሸቷለን በሽታ ምናገኛቸው ነገሮች ይኖራሉ አሁን ለምሳሌ እዚህ ውስጥ ወሽት ነው አፈር ነው እና ይገባውም ግን አሁን የሸተተኝ ነገር ይኖራል በሽታ ይዘዋለሁ ሁሉም ላይ ወስዳለሁ ያንን ሪካርድ አድርጌ አስቀምጣለሁ በኋላ ኮንፈርም ነው ማረገው ስቀምሰው ስለዚህ አሁን ደግሞ ከአራት ደቂቃ በኋላ ደግሞ ድጋሚ ወስደዋለሁ እሱንም ሪካርድ አረጋለሁ ፋይናሊ ስቀምሰው ደግሞ ያንን ነገር ኮንፈርም አረጋለሁ ስለዚህ እንደምታዩ በጣም እየሸተተ ነው አዎ በጣም ይሸታል ምን አልሽ እስቲ አንቺ ይሄው ፍራም ቡና ይሄ ቅመም ቅመም አልሸተተሽ የሆነ ቅመም አስታውሽና ስትያስቲቹ ቅመም ለማወቅ መጀመሪያ ቅመሙን ራሱ ማወቅ አለብኝ ነው ቅመም ላይ ብዙም እኛ አብረን የኖርን ስለሆነ አሁን እንግዲህ ይሄና ይሄ ግር ጋጨፌ ነው ይስ ደሞ ስለዚህ ታሸቶም ልዩነት አለው ስታሸቹም ስትያስቲቹና ሩማስ ያ ይሄኛው ትንሽ ቡና ብሎ ከበድ አለ ይሄ ደግሞ ይሄ ደስ ይሄ ምንም በቃ ስስ ነው ደስ ይላል እንደዛ ሰምቶኛል እኔ አይ ጎበዝ ነሽ ክሊን ስለሆነ አሁን ይሄ አዲስ ምርት ነው በዛሬ ስፔሻሊቲ ነው በጣም ክሊን ስለሆነ በአድ ሽታዎች አልመጣም ግን በአድ ሽታዎች ቢኖሩ ኖሮ እዚህ ጋር ቆምሽ ራሹ ይሸቱሽ ምናልባት እንዳልሹ ወይ ጥበት ላይ ሊሆን ይችላል ወይ ከዛ በፊት እንደ አፈር መቀላቀል ከነበረው አሁን ሽታው ላይ አፈር አዎ አሁን ለምሳሌ አፈር ቢሆን እዚህ ጋር አፈር የሚል ነገር እርዚ እኛ አፈር አንለውም እርዚ የራሱ ቋንቋዎች አሉት እነሱን ይለናል አሁን ሲቆይ ደግሞ ኦልዱ ፒሲቲ ይለናል አሁን ፒሲቲ ፒሳይቲ ይላል እንደ እንትንሽ ነው መጀመሪያ ስንማር የወሰድንባቸው ሲምቦሎች ውስጣችን የተቀረጻል እሱም ፒሲቲ ያለኝን ስሜት ይመጣልኛል ማለት ነው ይሄ ደረቅ እንጨት አይነት ስሜት አራት ደቂቃ ሞልቷል አሁን ብሬክ እናደርገዋል አረፎ ላይ ነው ማለት ነው የምናሸተው እንዲህ ያደርግ ስለዚህ እያንዳንዱ ከዚህ ወጥተን እዚህ ላይ ያለውን ነገር ወደዚህ እንዳንወስደው እያንዳንዱ ላይ ስንገባ ያለቀለቀ ነው ማለት ነው ስለዚህ አሁን ደግሞ እስኪቀዘቅዝ ደቂቃ በኋላ ደግሞ ይሄን እንገፋዋለን ከላይ ያለው ሌላ እሱም የራሱ ቴክኒክ አለው እሱ መሰረት ላይ 3 ደቂቃ ሲሞላ ደግሞ እናነሳዋለን ከዛ ሲበርድ ጠብቀን ሲበርድ ስልሽ ለዚህ በጣታችን ስነነከው ማቃጠሉ ሜጀር አድርገን እንቀምሰዋለን ማለት ነው ምናልባት ቡናን ኤክስፖርት ማረከ ጀመርንበት ጊዜ ስንመለስ ቡና ጥምሻ መሄዛን የነበረ ነገር ነው ወይስ ቴክኖሎጂን ወይም ጊዜን ተከትሎ የመጣ ነገር ነው? አይ የተጨመሩ ነገሮች ይኖራሉ የተቀነሱ ነገሮች ይኖራሉ እንጂ እኔ እስካቀው ከዛ በፊት የሆነውን አላውቅም ግን እኔ እስካቀው ድረስ ጥምሻ አለ አሁን በጣም ትልልቅ ቀማሾች አሉ ይሄን ገና ሲገቡ እንደዚህ አይነት ቡና መጥቷል የሚሉ ከሽታው ተነስተው ይሄን ፕሮሰስ እንኳን ሳያልፍ ማለት ነው። ስለዚህ አለ ግን ያው የተጨመረበት አሁን ስፔሻሊቲ በማምረት ሲዘጋጅ ሞር የተሻሻሉ ነገር በጣም ብዙ አሉ። መሻሻሉና አሁን እዚህ ደረጃ ላይ መድረሱን ኤክስፖርት በመናደርበት ሰዓት ያለውንም ነገር ይጨምርልናል። ስፔሻሊቲ ቡና ተብሎ ሲሸጥ አሁን ፕራይሱ ራሱ እንዳየሽ ነው ካፕ ኦፍ ኤክሰለንስ ካፕ እንደሚከፈት እና ይሄኛው ፕሮሰስም አሁን እኛ ሄርናቸው የበለጠ ከዚህ የበለጠ ጥንቃቄ ተደርጎ ለስፔሻሊቲ ሲሆን ሩስት አርገ ነው አሳደረ ነው እናምናለን እሱም ሌላ ደግሞ ፕሮሰስ ሁሌ አዲስ ነገር እየተጨመረ የቡና ስራው እንደ ቡና ሱስ ነው የሚሆንብሽ ስራው ራሱ
ሁሌ ስታረጊ አሰለችኝ በደስታ ያንዳንዱ ነገር አዲስ ባገኘሽ ቁጥር እየተደሰትሽ ነው። አዎ ለማስተዋወስ ያከለ አሁን ይሄኛው ሳምፕል አንድ ኮንቲነርን ይወክላል ብለሽኛል አይደል? አዎ። ስለዚህ በዚህ ተነስተን ያን ኮንቲነር አዎ እንግዲህኛ ከሁሉም ጆንያ ወጣን ያመጣ ነው ነው ለዛ ነው እዚህ ስኔ ላይ ያላገኘሁትን እዚህ ያገኛለሁ እየጠብቃለሁ እዚህ ያላገኘሁትን እዛ አንዳንዴ ደግሞ ኮንፊውዝድ የሚያደርገኝ ነገር ከመጣ ድጋሚ ቀምሰዋለሁ ማለት ነው። አሁን ቀዝቅዟል። አሁን መቀመጥ ዝግጁ ነው። መቀመጥ ዝግጁ ነው። ተዘጋጅ። እሺ። ስለዚህ ማንኪያችን ሁሌ በሙቅ ውሃ እየታጠበ የሚዘጋጅ ነው። እንዳጋጣሚ ደግሞ አዲስ ማንኪያዎች ናቸው። አንቺ ልሰጥሽ። እሺ። ስዊፕ አደራረግ። አጠጩ። እሺ። ስዊፕ ነው የምታርፍ። እና ወደዚህ ነው። ሁላችንም ከዚህ ነው መጀመር ያለብን። ከመጀመር አንቺ ከዚህ ነው ከዛ አንቺ ከዛ መጀመር ትችያለሽ። እሺ ንጹህም ስለሆነ መጠጣት ትችያለሽ። እሺ አውቀጥ እኔ አሁን እዚህ ላይ ተስማማ የተሰማኝ ስፓይሲ ነው። ይሄኛው ስም ክሬም ክሬም ብሎኛል። ክሬም ቅመሹ እስቲ ለቅመሱ ለማለት ሞክሬ ማለት በቃ የሆነ ስስ ነገር ሆኖ ደስ የሚል ነገር ለመጀመሪያው ብላ እና አሁን ይሄ ንጹህ ነው። እኔ እንደዚህ ንጹህ ሲሆን ጠጣዋለሁ። ግን ካፕ ስዊፕ ነው የምታረጊው አጠጪው ማለት ነው። እና በዚህ መሰረት ሪከርድ አረግን። ስዊት ነው ክሬም ነው እና ቦዲ እና አሲዲቲ ይባላል። አፍሽ ላይ የሚሰሙሽ አራቱ ምላስሽ ፓርት ላይ አግኝቶት የሚሰማሽንም ስሜት ጽፌያለሽ። እንግዲህ እንዳልኩሽ ነው፣ ሳይንስ ነው። በጣም ረጅም ነው። በዚህ አጭር ጊዜ የሚጨርሰው አይደለም። አሁን እዚህ ላይ ከቀመሳችሁት ምን አገኘ? ምን አለው ወይስ ምን የለውም? አሁን ለምሳሌ ሲዳሞ ግሬዷን ስፓይሲ ነው፣ ስዊት ነው፣ ክሬሚ ነው፣ ቲም ቦዲ ነው። ዲፌክት ግን የለውም። ዲፌክት ማለት ክሊን ነው፣ በቃ ንጹህ ነው። ንጹህ ነው። አምስቱም ስሊ ክሊን ሲሆን ምን እንለዋለን? ክሊን ካፕ እንለዋለን። ዲፌክት ቢኖረው ግን ሞልድ፣ አሁን እዚህ ጋር ሞልዲ ሞልዲ ካለኝ ሞልዲ ነው፣ አንድ ካፕ እንላለን። ሁለት ካፕ እንዲህ ነው። እንከኖቹ እንዳለ እናወጣለን። አሁን ወቅቱም የአዲስ ቡና ነው። እዛ ላይ ያቀረብነው ስፔሻሊቲ ቡና ስለሆኑ እኛውን አናገኙም ማለት ነው። አልፏል፣ በቃ እሱ አልፏል። ስንት ሰጠሽ? በኋላ እናየዋለን። ደጋግመን ከአንድ ሲኒ ላይም ሊሆን ይችላል እየቀመስን ነው እና ምናልባት በአንደኛው ቀመሳ ላይ ብቻ ማናገኛቸውን ነገሮች አንዳንዴ እንደጋግመዋለን። ትንሽ ደግሞ ያው የሚያምታታሽ አይነት ስሜት ሲሰማው ቀምሰነውም ትንሽ ቆይተን ዞር ዞር ብለን መተን ድጋሚ እንቀምሰዋለን ማለት ነው። ያኔ ይወጣል። ምናልባት አሁን እዚህ ጋር አንቺም ስቀምሽው እሱም እኔም ስቀምሰው የተለያየ አይነት ስሜት ሊሰማን አይችልም? ይሰማል። ሶስታችንም ማንስማማበት ሲሆን አንዳንዴ የምናደርጋለን። አሁን እኔና እሱ ብንሆን ብላይንድ እንደራረጋለን። ውጤቱን ሳናውቀው አንዳችን ፊታችን አዙረን እናቀያየርና ቅድም የተሰማኝን አሁንም ከተሰማኝ አለው ማለት ነው። ሁለተኛ የተሰማኝ ስሜት ሌላ ከሆነ ያው አቀማመሴ ላይ ወይም ሀሳብ ውስጥ ናም ቀብሽ ሊሆን ስለሚችል ያጋጥማሉ ማለት ነው። እንደዚህ ከረፍት በኋላ ዞር ዞር ብለን መተን ድጋሚ ቀብሰዋለን ማለት ነው። ይህ ስምን ተገኘበት? ሁለቱም ክሊን ካፕ ናቸው እንደ አንዳንሽ። ይሄኛውም ደግሞ ፍሎራል ስሜት አለው። አሁን ይርጋጨፌ ይርጋጨፌ ያለኝ ሚሰው እዚህ መሀል ይኖራል። እንትን ሚን ሶሪ አሁን ጤና አዳም ጤና አዳም አለኝ ምናምን ይኖራልና እንግዲህ በቃ ስፓይሲ ነው ስንል እንዲህ ጤና አዳም፣ ኮረሪማ ብዙ አይነት ነገሮች ይኖራል። ግን እዚህ ላይ የሚመጡልንን
عند كود نيزاتو على مال لذي نصونو كريمي نو سبايسي نو توب نو قنجو ناتشو انت دا ماسكري او بتام قنجو ناتشو لذي ሁለቱም እንግዲህ የራሳቸውን በመስፈርቱ መሰረት ደረጃቸውን ይይዛሉ ቀርዩ እናንተ ነው የሚሆኑ ማውጣቱንና እንትን ማለት ስለዚህ በዚህ መሰረት ቻርሰናል ግን የቅርታና ስንቀምሰው አሁን ዝምብዬ በቀምሰውና ምናልባት ድምጽ ነበር እሱ ምንድነው አሁን ለምሳሌ እኔ ስቀምሰው ሲላንቀይ ጋር ደርሶ አራቱንም የምላሴን ፓርት አግኝቶ ስለሚመለስ ትክክለኛው የቅምሻ ሪዛልት ይዛ ማጻንቺ በፊት ለፊቷ ብቻ ነው ቀምስ አርግሽ እርሹ ያዚ አራቱንም ቶ የምላስ ፓርቲሽን ስላላገኘ ቢቢ በጣም ጥሩ እንግዲህ ስለዚህ እኔም ተመልካቾቼም እንግዲህ በተለምዶ ጉና ቅምሻ ስንል እንሰማለን ቡና ቅምሻዬም ቡና መቅመስ ማለት በትንሹ ለማሳያክል ይሄ ነው ስለነበረ ነገር እጅግ በጣም እናመሰግናለን በጣም ነው ማመሰግነው እናመሰግናለሁ እንግዲህ ተመልካቾቻችን ቡና ቅምሻ ወይ ቡና ቀመሳ የሚለውን ነገር በትንሹ እንዲያሳይተናችኋል ቡና ተቀምሶ ደረጃ ወጥቶለት ይሄ ቡና እዚህ ነው ደረጃ አለው ይሄ ቡና ያከለ ቡና ነው የሚለውን ነገር ለማለፍ እንግዲህ እነዚህ ሁሉ ሂደቶችና ፕሮሰሶች አልፎ ነው ግሬድ ወይም ደግሞ ውጤት የሚሰጠው ለዛሬ እንግዲህ የቡና ቅምሻ ሰዓታችን ወይም ደግሞ ፕሮሰሱ ይሄንን ይመስል ነበር ቀጣይ የኤንኤቢሲ ውድ መዝናኛዎች ፕሮግራሞች ወደ እናንተ እየደረሱ ይቀጥላሉ አሁን መልካም ጊዜ